ቤተሰብ የተላለፈ መልእክት አለ። ታማ በነበረችበት ጊዜ ቀደም ሲል እውነት ነው ያልኳት ወዳጆች ብዙዎች ነበሩ። ሚዲያው እንኳ ከዚህ ከሚዲያው ከተለየች በኋላ እንኳ በሌባ ሰዎች የሚጎበኟትን ሰዎችም እናይ ነበር፣ ይታወቅ ነበረ። ታማ ሳለፉ ጊዜ ሰዎች ጠይቋት ነበረ እና ቤተሰብ አሁን የተላለፈው መልእክት ምንድነው? ታማ በነበረበት ጊዜ ተመላሳችሁ በመጠየቅ ዛሬ በዚህ ቦታ ተገኝታችሁ የመጨረሻ የኩራሽና እንደት እንዲደረግላት የተገኛችሁ ሁሉ ስለሆነ ለሁላችሁም ቸሩ ፈጣሪያችን በጎ ዋጋችሁን ይክፈልልን። ከጊዜው አንጻር ሰው እንደገና በቤት መሰባሰብ ስለሌለ ሰለስ በመምጣት እናደረጉበት ስለሌለ ከዚህ መልስ ግን በመኖሪያ ቤቷ በስፋ ያዘጋጀውን ሰበሳሌ ሁላችሁም እዚያ በመገኘት እንዴት ጋሱን እንላሉ ቤተሰቦቿ። እንግዲህ የተያዘው ሰዓት ከዚህም በተጨማሪ ደግሞ ለሁለቱም የአደሪ ሰው ለዘሮ አልማዝ ዘላለም ማረቂያ ማቃሪ ሰጥፋት በኩረም የመናን ከበደ ተካልኝ ለሌሎች ሰዎች ምንን ጨምሮ ማረፊያ እንዲሆን ከሰሩት በግል ገንዘባቸው ካሳነሱት የሰጡን ሰዎች ማህበር አቋቁሞ በየጀሉ ገንዘብ እያዋጡ ለእድሳት የሚሆን ማህበርተኞች አሉና እነዚያ ማህበርተኞች ለቤተሰቡ ጽናቱን ይስጠልን ብለው መንገዳቸውን ይገልጻሉ። ስለዚህ እግዚአብሔር ያጽናችሁ። በእውነቱ ዘንድ ነገር የተወለድሽ ልጅ ያላችሁ ብቻ አይደላችሁ፣ አልማዝን ያጣች አልማዝን የሚያውቃትና የችለ ጥበቡ ማህበረሰቡ በሙሉ ኢትዮጵያ በሙሉ ስለሆነ ስለዚህ ሁላችሁ ሲሆኑ እግዚአብሔር ያጽናችሁ። የአርቲስት አልማዝ ኃይሌ አጭር የህይወት ታሪክ። አርቲስት አልማዝ ኃይሌ ወይም ማሚ ከአባባ አቶ ኃይሌ ወርጌና ከእናቷ ወይዘሮ ትንሽ ሴፉ መስከረም አንድ ቀን 1938 ዓ.ም በቀድሞ ሀረር ክፍለ ሀገር ልዩ ስሙ አሰበ ተፈሪ ተወለደች። በተፈሪ መኮንን ትምህርት ቤት እስከ 8ኛ ክፍል ተምራለች። የኢትዮጵያ ብሔራዊ ቲያትር ከተቀጠረችበት ታህሳስ 8 ቀን 1958 ዓ.ም ጀምሮ እስከ ጥር 30 ቀን 1993 ዓ.ም ድረስ ለ35 ዓመታት በሀገር ባህል ተወዛዋዥነት በተዋናይነት በድምፃዊነት በሜካፕ እና ማስክ ሰራተኝነት አገልግላለች። እንዲሁም ከመደበኛ ስራዋ ጎን ለጎን አልባሳትን በመጠቀን በተለያዩ መድረኮች የገጽታ ስራዎችን በመስራት በህዝብ ዘንድ ከፍተኛ ተወዳጅነትና ተደናቂነትን ያተረፈ ሲሆን በተለያዩ ማህበራዊ ጉዳዮች ላይ በመሳተፍ ያበረከተችው አስተዋጽኦ በህሊናችን ውስጥ ተቀርጸው የቀሩ ናቸው። ከየካቲት 1 ቀን 1993 ዓ.ም ጀምሮ በጡረታ የተሰናበተችው አርቲስት አልማዝ ኃይሌ ለሙያዋ ምን ያህል ክብር እንደምትሰጥ ማሳያ ከሆኑ ተግባራቶቿ መካከል ሰኔ 22 ቀን 1991 ዓ.ም በኢትዮጵያ ብሔራዊ ቲያትር የተጻፈው የምስጋና ደብዳቤ እንዲህ ይላል።
ሚያዝያ 30 ቀን 1991 ዓ.ም ጉማ የተሰኘው ቲያትር ለህዝብ በሚቀርብበት ጊዜ የእናቷን ማረፍ ሰምተው ትርኢቱ ከሚስተጓጎል ሀዘኔን በውስጤ ይዤ ቲያትሩን እሰራለሁ ብለው በመወሰን አንዳችም ነገር ሳይጓደል በብቃት እንደተወጡት፣ ከዚህ በተጨማሪ በእንክብካቤ ያሳድጉት የነበሩ የልጆች ልጅ በህፃንነት ዕድሜው ከዚህ ዓለም በሞት በተለየ በሶስተኛው ቀን ግንቦት 25 ቀን 1991 ዓ.ም ጉማ ቲያትር ለህዝብ በሚቀርብበት ጊዜ ከመራር ሀዘኖት ላይ ተነስተው ቲያትሩ በተሳካ ሁኔታ እንዲከናወን ማድረጉ ከጉማ ቲያትር ዋና አዘጋጅ ሰኔ 14 ቀን 1991 ዓ.ም ሪፖርት ተደርጓል። በመሆኑ በሁለቱም ቀናቶች የእናቶና የልጅቶን ሀዘን በብቻ ያከናወኑ ተግባር አርአያነቱ እጅግ የላቀ በመሆኑ የተሰማንን አድናቆትና ምስጋና እየገለጽን ቸሩ አምላክ ለእርስዎና ለቤተሰቦ መጽናናትን ይሰጣችሁ ከልብ እንመኛለን ይላል። ይህም ኪነጥበባዊ የሙያ ስነ ምግባርን ማን እንዴት እንደተወጣቸውና ለትውልድ ማስተማሪያነት እንደሚያገለግል ያሳያል። በበዓላት ቀናት እንዲሁም ቅዳሜና እሁድ ጨምሮ ሳይቀር ከመስራቷም በላይ ከስራ ባልደረቦቿ ጋር በመግባባት የስራ ኃላፊነቷን በብቃት የተወጣችው ባለሙያ ነበረች። የኢትዮጵያ ብሔራዊ ቲያትር በሚያዘጋጃቸው እንደ 60ኛ ዓመት ክብረ በዓልና ሌሎች ዝግጅቶች ላይ በሙሉ ፈቃደኝነት በመገኘት ታላቅነቷን አሳይታለች። አርቲስቷ ከአርባ ዓመት በላይ የኪነጥበብ ባለሙያ በመቆየት በርካታ ዘመን ተሻጋሪ ስራዎችን አበርክታለች። ከብሔራዊ ቲያትር ቤት ተሳትፎ ባሻገር በበርካታ ተከታታይ የቴሌቪዥን ድራማዎች፣ ፊልሞች እና ማስታወቂያዎች ላይ ተሳትፎ አድርጋለች። አርቲስት አልማዝ ኃይሌ ወይም ማሚ በሀገር ውስጥ የኢትዮጵያ ብሔራዊ ቲያትር አቶ ሽመልስ ማዘጊያ ቤት ሰርተፊኬት፣ በአዲስ አበባ ከተማ ምስረታ 100ኛ ዓመት መታሰቢያ ላይ የአድዋ ዘመቻ መታሰቢያ ድልድይ ምረቃ ግብረ ኃይል አባል ሆነ በምስረታ የምስክር ወረቀት፣ በውጭ ሀገር ደረጃ ከፕሬዚዳንት ሴንጎ የምስክር ወረቀት እንዲሁም ከፕሬዚዳንት ቡሚዲያ እጅ የነሐስ ሜዳሊያ ተሸልማለች። አንጋፋና ታዋቂ አርቲስት አልማዝ ኃይሌ አማርኛ፣ ኦሮምኛ፣ ሶማሊኛ፣ እንግሊዝኛና አረብኛ ቋንቋ የምትችል በስራዋ ጠንካራ፣ ሰውን አክባሪ፣ ቅንና ታታሪ ባለሙያ የነበረች ሲሆን የአራት ልጆች እናትም ነበረች። በበርካታ የቲያትርና ፊልም ስራዎች የምትታወቀው አንጋፋ አርቲስት አልማዝ ኃይሌ ወማሚ ያጋጠማትን ጤና ማጣት ለመታከም በሕክምና ብታሳልፍም መስከረም 15 ቀን 2013 ዓ.ም ከዚህ ዓለም በሞት ተገኝታለች። የቀብር ስነ ስርዓቷም እነሆ ዛሬ መስከረም 16 ቀን 2013 ዓ.ም ከቀኑ 6 ሰዓት አብዛኛው ሕይወቷን ባሳለፈችበትና ዘወትር ጸሎቷን ታደርስበት በነበረው በመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተክርስቲያን ተፈጽሟል። የኢትዮጵያ ብሔራዊ ቲያትር በአርቲስት አልማዝ ኃይሌ ፈጥ ህይወት የተሰማውን ጥልቅ ሐዘን እየገለጸ ለመላው የጥበብ አፍቃሪያን፣ ለወዳጅ ዘመዶቿ፣ ለቤተሰቦቿ እንዲሁም ለኢትዮጵያ ህዝብ መጽናናትን ይመኛል። መስሊማ የተለያዩ አካላት የአበባ ጉንጉን አቅርበዋል። የኢትዮጵያ ብሔራዊ ቲያትር የኢትዮጵያ ብሔራዊ ቲያትር ሰራተኞች መረዳጃ ብርና ሌሎችም አቅርበዋል። የሰው ውሳኔ ቢሆን አልማዝን ትሙት ብሎ የሚፈርድ ሰው አልነበረም፣ በማንኛውም ምክንያት። ምክንያቱም አዛኝ፣ ሩህሩህ፣ ሳቂ፣ ተፈላላጊ ከሁሉ ጋር እኩል መኖር የምትችል
በለጣ ዘመናችን ሊኖር ነው ያል አብረናት ይኖርን አብራ የኖረች እናታችን ነች። ግን መጀመሪያ ወደዚህ ዓለም በፈቀደውና በወደደው ጊዜ ያመጣት እግዚአብሔር የፈጠራት እግዚአብሔር የፈቀደላት በፈቀደላት ጊዜ እንደመጣ ሁሉ በፈቀደላት ጊዜ ሲጠራት ፈቃዱ ኢየሱስ ስለሚሆን መሄድ ግድ ይላል። እንዳሉት በሰው አስተሳሰብ እና ውሳኔ ቢሆን ሁሉ ምንም ነገር ባልተፈረደ ነበር። ፍርዱ ውሳኔ እግዚአብሔር ስለሆነ እግዚአብሔር ደግሞ በዚህ ዓለም ለማምጣት የእሱ ፈቃድ ለመጣችን የእሱ ፈቃድ ሰው ከጠራቸው በኋላ ያኖራቸው የጠበቀ መጀመሪያ የፈጠራቸው ያከበራቸው ያኖራቸው በሚጠራበት ጊዜ ብቻ የሰው ሕይወቱ የሚጠቃለል ሳይሆን ከዛ ከሞት በኋላ ከመቃብር በኋላ ትንሣኤ ከትንሣኤ በኋላ ሕይወት እንዳለ ከሕይወት በኋላ አይን ያላየው ጆሮ ያልሰማው በሰው እጅ ያዘጋጀ እግዚአብሔር ለወዳጆቹ ያዘጋጃትን ርስት መንግሥተ ሰማያት ሊያወርሳቸው ፈቃዱ ሆኖ ሰውን በክብር የፈጠረው ስለሆነ የሄደችው ወደ ፈጣሪዋ በመሆኑ ምክንያት፣ ሁለተኛም ሞት ምንም አይነት ማራራ ቢሆን በእያንዳንዳችን በምናውቃቸው ይሆኑ እኔ በቅርበት አውቀታል አልማዝም የዛሬ 40 ዓመት አካባቢ የማይረሳ ወይ ሲሉ አብሮኛ የሚበር ነገዳለ ሲሉ ቅድስት ሥላሴ ካቴድራል ስሞር በአንድ ወቅት ልብሶችን አስጥቼ እዚህ አካባቢ ካሰጣሁት ልብስ የጠፋና ወዳው የዛሬ 40 ዓመት አካባቢ ነው ተመልሳ ሄዳ ሁሉም የጠፋብኝ ልብስ ብቻ ሳይሆን ከዚያ በላይ ጨምራ ገዝታ አመጣለች። እስከ ህይወቷ ማለፍ ድረስ ሁሉ ይህንን እያነሳች ስሲቀብኝ ትቀልልብኝ ነበረ። ዛሬ ና እዚህ መድረስ ከዛም በኋላ አብራ ኖራለች። ትዳር መሰረት ከልጆቼ ጋር ከወጅ ጋር አብራ በእኩልነት የኖረች በቅርበት የማውቃለች። ስለዚህ መልካም ስራ አይሞትም፣ ሁልጊዜ ከመቃብር ላይ ይሞታል። እሱም ብቻ ሳይሆን በህይወቷ ዘመን የሰራቸው በተሰለፈ በምታስተዋውቃቸው የንግድ ማስታወቂያዎች እንኳን የሽምግልና እድሜ እያላት በምንም አይነት ሳይደበዝዝ ጥሩ የሆነ ሰብና ሳይሸፍርባት በክብር ነው ኑራ በክብር ያለፈችው። እንግዲህ ሐዋርያው ቅዱስ ጴጥሮስ ስጋ የለበሰ ሁሉ እንደ ሳር ነው፣ ሳሩ ይረግፋን፣ ሳሩ ይፈልጋት፣ አበባው ይረግፋን፣ ስጋ ለባሽ ሁሉ እንዲሁ ነው ብሎ እንደተናገረ ብዙ ሰዎችን ከእህታችን ከእናታችን በፊት ሸልተናል። ለጥራው ገሰሰ ብዙ አይነት ለሀገር ባለውለታ የሆኑ ሰዎች ሰዋቂ የሆኑ ለጋ ሲሆኑ እጅግ በጣም ድንቅ የሆነ ስራ የሰሩ ትውልድ ተሻጋሪ ስራ የሰሩ ሰዎች ቀድመዋል። እሷ ወደ እነሱ ተከትላለች፣ እኛም እንከተላለን። ትልቁ ቁም ነገር ሞት አይቀርብና ከሞት በኋላ ከመቃብር በኋላ መነሳት ከትንሣኤ በኋላ ህይወት ከህይወት በኋላ እንደየስራው ሰው ሊያገኘው የሚችለውን ዋጋ የሚቀበልበት ጊዜ ይመጣልና ይህንን ቀን እያሰብ እያንዳንዳችን በተሰጠን መክሊት ከያንያን የተነሰበ ዳን እንችላለን። ነገር ግን እግዚአብሔር የሰጠናለ እንዲሁ ሲፈጥረን ለእያንዳንዳችን የሰጠን ስጦታ እያንዳንዳችን በሰጠን ስጦታ ቢያንስ ሌላ ሊቀር ለተራዋ ብልተን ለተጠማረተን ይቅር ባዮች ሆነን ይህ ዓለም መሰንበቻ እንጂ ለክርስቲያኖችም ሆነ ለማንኛውም መኖሪያ አይደለም እና መኖሪያው ለሶ በሰማይ ነው እና እስከምንጠራ ድረስ በህጉና በትእዛዙ ብረ እንድንሄድ ያስፈልጋል። አልማዝ በዚህ ቦታ ቀደም በህይወት ታሪኩ ለዘላለም ሲያገለግል ስታገለግልበት በነበረው መኖ እንደነበረው ተባሉ ምነት ነው ጠቢቡ ሰናይ መቀርቱ ለሲው ስለሱ ብሎ እንደተናገረ ወደ ስራ ከገባ በፊትም ከስራ ስትመለስም እዚህ አሁን ከውራ የሚፈጸምበት ቦታና ሲያርፍ ባለ እግዚአብሔር ቤተክርስቲያን ደርሳ አመስግና ነግሬ መጣሁ፣ አልጫዎቹ መጣሁ፣ የልቤን ነግሬዋለሁ፣ ሰምቶኛል፣ በትክክለኛ መንገድ እርግጠኛ ገር መጣሁ ሆና በደስታ ትመለሳለች። በደስታ በጎረችበት አሁን በደስታ ነው የምንጋፈው። በሀዘን እናሳርፋት ምንድነው ትል የነበረ እዚህን በምትመላለስበት አንድ ነገር ይጨንቀኛ ትላለች። ጊዜ ስታጫወታል አንድ ነገር ይጨንቀኛል። ከኢትዮጵያ ሕዝብ ጋር በእኩልነት በሳቅ በጨዋታ ኑሬ በማልፍበት ጊዜ ግን እዚህ ጠባብ ቤቴ ላይ
እስካሁን ወፈ እንትሩ ቤቴን ጠባዋ ቤቴን እንደሆነ አርግ ያስቀምጨ በጠባው በመቆጥ ምርጭ ይገኝ ቀጨኔ ህጀ ከስንዘራው ወይም ካራታ መስራት በኋላ እንደገና ተፈራቀየ ለዘላለም ረፍት እንዳላገ ለወንደው ቤት ለምን ይሄ የተረዱ አባት ናቸው። ይህንን ደግነቷን የተረዱ አባት ናቸው። በግል ገዘባቸው ባነሰው ላይ እዚህ ላይ ያለሽ ወሰጣስ ይህ የሰሮቷ ዛሬ ከመርወር ባሻገር ሞት አስቸጋሪ ሆነበት ነው ማለት አስቸጋሪ ሆነበት ጊዜ ነው እንደምታውቁት። ነገር ግን አለማዝ በህይወቷ ዘመን ሁሉ በሰራቸው መልካም ነገር መልካም ስራን የተገነዘቡ ጥሩ የሆኑ በእመን የቤተ ክርስቲያን ሰው የነበሩ ደለም አንቺ ልመናሽን ለወትን ለሀገርም ለወገንም ለሁላችን ማለት ለአንቺ ማለፊያ ደግሞ እግዚአብሔር ያስፈራው ካነስረስ መቃብር ላይ ሊተርባርባ ይሄ በህይወቷ እያለሽ ሴት ነገር እንደነበረ የተሳካልኝ በህይወቴ እያለሁ ዘወትር ሳገለግልበት በነበርበት ቦታ በምለምንበት ቦታ ላይ መቃብር ስላገኘሁኝ የተሳካልኝ እግዚአብሔር የሰመረልኝ ነው ተመሰግኖ ነበር ፈጣሪ። አያችሁ አንዳንድ ጊዜ ሰው መኖሩ ብቻ ነው የሚያስበው። ሁላችንም ስናስበው በዚህ ዓለም ላይ ስንኖር መኖራችን ብቻ ነው የምናስታውሰው። ሞቱን የሚያስብ ሰው ግን በጣም ጎበዝ ነው፣ ብልጥ ነው፣ ድንቅ ነው። እንደዚህ ይከናወንለታል። መጀመሪያ በህይወቱ እያላሽ ነው ጠዋትም ማታ ሳታቋርጥ ጠዋትም ማታ ደግሞ ወደ ስራ ከቤ በፊት ጠዋት ትመጣለች። ከስራ ከተመለሰች በኋላ እዚሽ ቤት አለ ትመለ እዚህ መታ ጸሎት ታደርጋለች። ሁልጊዜ ደሽ ጠራለች። እንዴት ነው ስንል ይ ታዲያ ምን መጀ ቤቴም ጠባብለች አድሬባት አለሁኝ። እዚያ እስካደርባት ቤቴ ተመል ውየባት አለሁ አድሬ ደማድርባት አለሁኝ። ስለዚህ ላምሽ እንጂ ከዚህ ሁዳዋያ እንጂ መጨረሻ እንዲያሳመር ቤትን ነበርና መጨረሻ አበባ ስጋ የለበሰ ሁሉ እንደዛ የሚጠወልግ እንደ አበባ የሚረግ በመሆኑ ምክንያት በተሰጣት ዘመን ሁሉ መልካም ስራ ሰርታ እግዚአብሔርን አመልካ እሱም የእግዚአብሔር ሰው ነው። በአንድ በቷ ሳትበድል የኖረች እናታችን በመሆኗ ሞተች አለንም አረፈች ነው። ለትንሽ ጊዜ በቀደም እንኳን አደረሰሽ እየደውዬላት ነበር። የዘመን መለወጫ እንዴት ነሽ ብዬ ስነግራት ስጠይቃት ደህና ነኝ፣ ግን አሁንስ እየደከመኝ ይህን ዘመን ማልፎ አይመስልም። ዘመኑ ጀምሬዋለሁ፣ አሁንስ እየደከመኝ ስለሆነ ይህ ማልፎ አይመስለኝ፣ ግን ጀምሬዋለሁ። መስከረም አንድ ቀመኝ ያለች እንግዲህ ስራዋን ጨርሳ ሄደ ስለሆነ ነብሷን በገነት ያሳረፈልን እግዚአብሔር በቃሉ ታማኝ ነው። እግዚአብሔር ታማኝ ነው። መልካም ስራ የሰሩ በአንደበታቸው ያልሸነገሩ ዘወትር የተማጸኑትን ሰዎች አይተዋቸው የሚያምንብኝ ለዘላለም አያፈር ብሎ በቃሉ ተናግሯልና ለዘላለሙ አሁን በቤቱ በተማጸነችበት ቤታ ለጭመጠናችበት ቦታ እናረፈች ነፍሱ በዛሬ መትነሷ በደጋጎቹ ቅዱሳት ከ36ቱ ቅዱሳት አድርጋ በዘመኗ በህይወቷ ደስተኛ ሆና ብዙ ሳይወራት ብዙ ደግሞ ሳይወራት ለሰዎች ተመሰግኑ ነው። በጣም ይገርመኛል። አንዳንድ ጊዜ ሰው የሚሰጠው አለ ከእግዚአብሔር የሚሰጠው ነገር ብዙ ደግሞ ብዙ የተሰጣት ነገር ሳይኖራት ከተሰጣት ግን ለሰው የተሰጥ ነበር። እንግዲህ እንጋጃ የዛሬ 4 ዓመት ገደማ በዛ ጊዜ ደግሞ በጣም ትንሽ ከነበረች ጊዜ ነው ለእኔ ያለ ያደረገችው ያለ ወዳጅነታችን እስካሁን ስለ መቃብር ድረስ ይሆናል። ስለዚህ እያንዳንዳችን መሞታችን አይቀርምና እግዚአብሔር በሰጠን መክሊት የተራቡትን አመልተን የተጠሙትን አለበተን ከአቅማችን ከትርፋችን እንደው እንኳ ከትርፋችን የተረፋችን ሳጥረው ሁሉ ነገር አድርገን ሞትን እንጠብቀው ቦታ ንቀን በምንመጣበት ጊዜ እኛ ሞት ወዮች ና እንሻገራለን። እርሷን መገነት ያሳሩን አባታችን ብለና ምስት ነው አባታችን ሆይ በሰማያት ምትኖር ስምህ ይቀደስ፣ በሰማይ እንደሆነ እንዲሁም በምድር የዕለት እንጀራችንን ዛሬ እህላችንን ይቅር በለን እኛ በደልን ይቅር በለን አቤቱ በደልን አታግባን ከክፉ አድነን እንጂ ከክፉ አትናቅና ኃይል ክብር ምስጋና ለዘላለሙ ለጌታችን ቅዱስ ማርያም ሆይ ለመላእክቱ ቅዱስ ሰላምታ ሰላም እንልሻለን። በአካባቢ ስጋችን አሸናፊ እግዚአብሔር እናቱ ሰላምታ ሲገባሻ ከልጆቹ ተለይተሽ የተባረክሽ ሽማግሌ የተባረክሽ ነው። ጸጋ ይሁንላችሁ ወደ ትለልሽ
ወልጋይ ካንዳር ማማ ተወደደው ልጅ ሰላም ተመራይታች የሱሱ ሶንዘን ተካና ወረተናም የማታታችን የሚያስተን ዘለባለም ዋም እናችንና መላካችን መድኃኒታችን ክርስቶስ ጌታና ተለቃ ለአባቶቻችን ለንጹሃና ረሰጣነ ከነተን የሰጣቸው በቅዱስ ገብርኤልና በክቡር ደግሞ ያለምና ጥቅር ያለም ከልጅነት እስከ እውቀት የሰራችን ኃጢአታችን ይቅር በላችን። አባቶች ካህና ወንድሞች ቀበና ከዚህ የተሰበሰባቸው ሁንዶች ስበቱ ሁላችን ከኃጢአት መሰሪያ የተበታቸው ንጹሃኑ እኔንም እናንተንም ለመንግስተ ሰማያት በቃና የተዘጋጀነውን ዘንዳቸው ሁለት ጊዜ ማርነት ክርስቶስን በል ግን ማርነ ክርስቶስ ስለመላ ቁልንግል ላይ ከድንግለን 12 ጊዜ ኦግዚየ ክርስቶስ ላይ ኃጢአት የኃጢአት ሁሉ ህዝብ ከባህደው በግብ በተሰራ ማይሰራ ኃጢአት እግዚአብሔር ይታ ነሲና ባዲዮ ተታዲያ ከውስጥ ይፋት